አድማጮች ዛሬ የወራ የሮማን ፍሬ እና የሮማን ቅጠል ለባህላዊ መድኃኒትነት ምን ያክል ጥቅም እንዳላቸው ና ከመማችን ሊፈውሱ እንደሚችሉ ነገራቸኋለሁ የወራ ቅጠል በሁለት ይካፈላል አንደኛ የባህር ወራ የሚገኘው በመካከለኛው ምስራቅ ሀገራት ነው ሁለተኛ የየብስ ዌራ በሀገራችን የሚገኙ አይነት ፋይነት የየብስ ወይራ ሲሆን ብዙ የጤና ጥቅሞች አሉት ስለዚህ የየብስ ወይራን በብዛት ሀገራችን ላይ ስለሚገኘውና ስለሚያድናቸው በሽታዎች ነው ዛሬ የሚነገራቸው ማለት ነው የደም ዝውውርን በማስተካከል የኮላሊትና ና የልብ ጤናን ያሻሽላል የደም ግፊትን ይቀንሳል አይነት ሁለት የስኳር በሽታን ይፈውሳል ክብደትን ለመቆጣጠር ይረዳል ለነርብም ይጠቅማል የወይራ ቅጠልን በተለይ ለደም ግፊትና ለስኳር አይነት ሁለት በተከታተል ስልሳ ቀናት በመውሰድ የደም ቧንቧን የደም ግፊትን የሚቆጣጠረውን አሬናል ሆርሞን በማስተካከል እንዲሁም በስኳር በኩል ደግሞ ኢንሱሊን አመንጭ የሆነውን ቆሽት የተባለውን ኢንዛይም አመንጭ የሰውነታችን ወሳኝ ክፍል ወደ መደበኛ ስራ በመመለስ የስኳር መጠንን ማስተካከል ይቻላል አጠቃቀም ለደም ግፊት አስፈላጊ ግባቶች አንደኛ የወይራ ቅጠል ሁለተኛ የሮማን ፍሬና የሮማን ቅጠል አጠቃቀም ግማሽ ማንኪያ ደርቆ የተፈጨ የወይራ ቅጠል ግማሽ የሮማን ቅጠል እና ደርቆ የተፈጨ የሮማን ፍሬ ሞቅ ባለ ውሃ ጋር በአንድ የውሃ ብርጭቆ ውሃ ውስጥ በመበጥበጥ በንጹህ ማጥለያ ጥሎ ጠዋት በባዶ መጠጣት ማሳሰቢያ ሮማን ና የወራ ቅጠል ለደምግፊት ና ለስኳር ሁለቱም በሽታዎች ተፈጥሯዊ ፈውስ ናቸው ሁለቱም መዳኒቶች አንደኛ የደም ውስጥ ስኳርን ያስተካከላሉ ሁለተኛ የደም ቧንቧን በማስዋት የደም ግፊትን ያስተካክላሉ በደም ውስጥ ያለን አላስፈላጊ ስብና ኮሌስትሮል በማስወገድ ነፃና ጤናማ የደም ዝውውር እንዲኖር እናደርጋሉ አድማጮች እነዚህን የወራ የሮማን ፍሬና የሮማን ቅጠል በየአካባቢያችሁ ታገኙታላችሁ ለዛሬ የነበረን መረጃ ይህን ይመስላል ለበሽታው ተጠቂዎች ሼር አድርጉላቸው ጥበብን እንድታደርግ የራሳችሁን አስተዋጽኦ አድርጉ ሰብስክራይብ ሼር ማድረጋችሁንም እንዲሁ እንዳትረሱ ቀጣይ ላይ በሌላ ቪዲዮ ንገረኛለን ኢትዮጵያዊነት ታላቅነት